በዜና መጽሔት አራት ጉዳዮችን እናስተነትናለን። ቀዳሚው ነው አሁን የሚቀርበው በኢትዮጵያ የግጭት አውድ ውስጥ ባሉ አምስት ክልሎች ባለፉት 3 ወራት ውስጥ የታጠቁ ሰዎች ባደረሱት ጥቃት በርካታ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳወቀ። ኮሚሽኑ ከሰኔ 2016 እስከ መስከረም 2017 ዓ.ም ተመረተ መጀመሪያ ግጭት ባለባቸው አካባቢዎች ያለውን የምርመራ ውጤት ዛሬ ይፋ ሲያደርግ እንዳለው ከህግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ መቀጠሉን ዘርዝሯል። ለዝርዝሩ የአዲስ አበባ ክላችን ሰለሞን ሙጬ። የኢትዮጵያ ሰብአዊ መብቶች ኮሚሽን በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በጋምቤላ፣ በኦሮሚያና በአማራ ክልሎች ባለፉት 3 ወራት ተፈጸሙ ያላቸውን ከህግ ውጪ የሆኑ ግድያዎች፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ በእለትና ቀን ዘርዝሮ አውጥቷል። የምርመራ ግኝት ውጤቱ ግድያዎች የተፈጸሙት አንድም በታጣቂ ቡድኖች፣ በሌላ በኩል በመንግስት የጸጥታ ኃይላትና በታጣቂዎች በሚደረግ የተኩስ ልውውጥ እንዲሁም በመንግስት የጸጥታ አካላት መሆኑን ያሳያል። በኦሮሚያ ክልል የኦነግ ሸኔ እንዲሁም በአማራ ክልል የፋኖ ታጣቂዎች የጥፋት ተሳትፎና በእነዚህ ታጣቂዎች ላይ የደረሰው ጉዳትም ውጤቱ ኮሚሽኑ በጠቀሳቸው ጥፋት የተፈጸመባቸው ዕለታት በዝርዝር ተጠቅሷል። የኢሰመኮ መግለጫ በደቡብ ኢትዮጵያ ክልል ለጉብኝትና ለፊልም ስራ ከተንቀሳቀሱ ሰዎች መካከል አንድ የስፔን ዜግነት ያለው ሰው በተተኮሰበት ጥይት ህይወቱ ሊያልፍ ችሏል ሲልም ጠቅሷል። በተመሳሳይ በጋምቤላ ክልል ጆሮ ወረዳ መጋቢት 26 ቀን 2016 ዓ.ም በታጣቂዎቹ በተፈጸመ ጥቃት 47 ሰዎች ሲገደሉ ጥቃቱ በደረሰበት በዚሁ ቀን ቢያንስ 700 የሳር መኖሪያ ቤቶች፣ አንድ የጤና ኬላና ሁለት ትምህርት ቤቶች ተቃጥለዋል ብሏል። በዚሁ ክልል ጀዊ የስደተኞች መጠለያ ጣቢያ አካባቢ ታጣቂ ቡድኖች በፈጸሙት ጥቃት 3 የደቡብ ሱዳን ስደተኞች ተገድለው 3 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱም ተመላክቷል። በዚሁ ጉዳይ በኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር የሆኑትን ዶክተር አለሙ ምህረቱን ጠይቀናቸዋል። ከህግ ውጭ ግድያ በሲቪሊያን ላይ የሚፈጸም፣ በተያዙ ተፋላሚ ኃይሎች ላይ አባላት ላይ የሚፈጸም አለ። እገታ፣ አስገድዶ መሰወር፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ጉዳት፣ የዘፈቀደና ህገወጥ እስራት እንዲሁም በትራንስፖርትና መዘዋወር ነፃነት ላይ የሚጣል አላግባብ ክልከላ፣ የሀገር ውስጥ መፈናቀል ይገኙበታል። እንግዲህ የመንግስት የጸጥታ ኃይሎች ይኖራሉ፣ የታጠቁ ቡድኖች ይኖራሉ፣ ማንነታቸው ያልታወቁ ቡድኖችም አሉ። እነኛ ናቸው ማለት ነው ክሰቶቹ ፈጻሚዎች። የኢሰመኮ የምርመራ ውጤት እንደሚያሳየው በከተሞች በተለይም ባህር ዳር ከተማ የቦምብ ጥቃቶች ስለመፈጸማቸው ተደንግጎ ከነበረው የአስቸኳይ ጊዜ አዋጅ ጋር በተገናኘ የዘፈቀደ፣ ህገወጥ፣ ጅምላና የተራዘመ እስራት እንዲሁም የተፋጠነ ፍትህ እጦት በስፋት እንደነበር አትቷል። የአስቸኳይ ጊዜ አዋጁ የተፈጻሚነት ጊዜ ቢያበቃም ሸኔንና ፋኖን ትደግፋላችሁ የተባሉ ሰዎች ከቀናት እስከ ወራት ለእስር መዳረጋቸውን ብሎም አሁን ድረስ ታስረው የሚገኙ ሰዎች መኖራቸውን አስታውቋል። ዘፈቀደ እስራትና የህገ ወጥ እስራት የሚገለጥበት አንዱ የአስቸኳይ ጊዜ አዋጁ ጋር በተያያዘ ነው። አሁንም ድረስ አስቸኳይ ጊዜ አዋጁ ጋር በተያያዘ የተፈቱ ፍርድ ቤት የቀረቡ ሰዎች እንዳሉ መሆኑ እንደተጠበቀ ሆኖ ስቲል አሁንም ድረስ ተይዘው የሚገኙ ሰዎች እንዳሉ መግለጫው ላይ ተመላክቷል። በተለያዩ ቦታዎች ማለት ነው። በተለይ በአማራና ኦሮሚያ ክልል ብሔራዊው የመብት ተቋም ኢሰመኮ በኢትዮጵያ እገታ አስከፊ ገጽታ ያለው ችግር መሆኑን፣ የሀገር ውስጥ መፈናቀል፣ የመዘዋወር ነጻነትና ትራንስፖርት ላይ የተጣሉ ህገወጥ ያላቸው ገደቦች የዜጎችን ሁለንተና ፈተና ውስጥ መጣላቸውን በምርመራ ውጤቱ ለማሳየት ጥሯል። ኮሚሽኑ በአማራና በኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ ጠይቋል። እነዚህ አካላት በሲቪል ሰዎች ህይወት፣ አካልና ንብረት ላይ ጉዳት ከማድረስም እንዲቆጠቡ ጥሪውን አቅርበዋል። ኮሚሽኑ አስገድዶ መሰወርንና ሰዎች ያሉበት ቦታ ሳይታወቅ አስሮ ማቆየትን በሚመለከት ራሱን የቻለ ዝርዝር መግለጫ ወደፊት ይፋ እንደሚያደርግም በመግለጫው አትቷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። የትግራይ ጊዜያዊ አስተዳደር የትግራይ ታጣቂ ኃይሎችን ማዘዝ ይሁን መምራት አይችልም ሲል ህወሓት ገለጸ። ጉባኤ ያደረገው ህወሓት ባወጣው መግለጫ ከፌዴራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት ታድሶና ወደ ማህበረሰብ የመቀላቀል ሂደት ወደ ሰላማዊ ህይወት ሲመለሱ እየጠበቀ ያለ እንጂ እንደ ፖሊስና ሚሊሻ በአስተዳደር ስር ሆነው ተልእኮ የሚፈጽሙ
አይደሉም ብሏል። የትግራይ ክልል ግዚያዊ አስተዳደር በበኩሉ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩ ተልኮ ይፈጽማሉ ብሎ ነበር። የመቀለ ወኪላችን ሚሊዮን ኃይለ ሥላሴ ተጨማሪ ያለው። በተለያዩ ጉዳዮች እየተነታረኩ ያሉት የህዋት ከፍተኛ አመራሮች ሰሞኑን ደግሞ ከትግራይ ታጣቂ ኃይሎች ባለቤትነት የማዘዝና የመምራት አጀንዳ ዙሪያ የተለያዩ አቋሞች እያንጸባረቁ ይገኛሉ። ትላንት ማታ መግለጫ ያወጣው በዶክተር ደብረጽዮን የሚመራው ጉባኤ ያደረገው ህዋት በቅርቡ የትግራይ ግዚያዊ አስተዳደር ያወጣው መግለጫ በመቃወም ግዚያዊ አስተዳደሩ የትግራይ ታጣቂ ኃይሎችን የማዘዝ ይሁን የመምራት ስልጣን የለውም ብሏል። ህዋት በመግለጫው ከፌደራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት ተሐድሶና ወደ ማህበረሰብ የመቀላቀል ሂደት ወደ ሰላማዊ ህይወት ሊመለሱ እየተጠበቁ ያሉ እንጂ እንደ ፖሊስና ምልሻ በአስተዳደር ስር ሆነው ተልእኮ የሚፈጽሙ የመንግስት ተቀጣሪ አካል አይደለም ሲል ገልጿል። የትግራይ ኃይሎች በጊዜያዊ አስተዳደሩ የራሳቸው ውክልና ያላቸው ናቸው ያለው ህዋት ከዚህ ውጪ ተጠሪነቱ ለፌደራል መንግስት ወደ ሆነው የትግራይ ጊዜያዊ አስተዳደር ስር ለመቀላቀል መሞከር አደገኛና ሰራዊቱ በሰንሰለታዊ አሰራር ለመቆጣጠር የወጣ ተቀባይነት የሌለው አካሄድ ብለውታል። ከዚህ በተጨማሪ ጉባኤ ያደረገው ህዋት በህዋት መካከል ክፍፍል እንዳላስመስል በትግራይ ጊዜያዊ አስተዳደር የቀረበው ሐሳብ አጣጥሏል። ህዋት ልዩነቶቹ ለመፍታት ጉባኤ አድርጎ ችግሮቹ የፈታ መሆኑ የጠቆመው መግለጫው ይህ ትግል ያልተከተለ ቡድን ደግሞ በመንገድ ላይ ቀርቷል በማለት ከፓርቲው ውጭ መሆኑ ጠቁሟል። አሁን ያለው ትግል በህዋትና የትግራይ ኃይሎች ለማፍረስ በጊዜያዊ አስተዳደሩ ውስጥ መሽጎ ካለ ኃይል ጋር ነው ሲል ገልጿል። በዚህ የሁለቱ ቡድኖች ክፍፍልና በተለይም በትግራይ ኃይሎች ጉዳይ ዙሪያ የያዙት የተራራቀ አቋም አስተያየታቸው ያጋሩን የህግ ምሁሩ አቶ ሙስጠፋ አብዱ ሁሉ ነገር ከፕሪቶሪያው ስምምነት አንጻርና በስምምነቱ መንፈስ መሰረት ሊታይ ይገባል ይላሉ። በፕሪቶሪያ ስምምነት ግልጽ ነው፣ ቲፒኤልኤፍ ኮምባታንት ነው የሚለው። ግን እኛ እንደ ትግራይ ህዝብ የተስማማ ነው የምናውቀው በህሊናችን ኢንትሪንሲክ ላይክ ቫሊዩ አለው ብሎ የምናስበው ነገር የማን ነው የሚለው በተግራይ የምናውቀው ነው፣ የህዝቡ ነው። በጊዜያዊ አስተዳደር ያሉ ሰዎች ቲፒኤልኤፍ ኮምባታንት ብሎ ፈርሞ መጡ። ይህንን መፈረማቸው ቲፒኤልኤፍ ኮምባታንት ማለታቸው አለማለታቸው አይደለም። በተደጋጋሚ ቲፒኤልኤፍም ገልጾታል ቲፒኤልኤፍ ኮምባታንት እንዳለመሆናቸው። የቲፒኤልኤፍ መንበር ያልሆኑ በርካታዎች አሉ። አለፍ ብሎም የተቃዋሚ ኃይሎች ታጋዮቹም አሉ። ይህ ማለት ሬዚስተንስ ጉዳይ ነው። ሆኖም ጊዜያዊ መስተዳድሩ ያወጣው የመንግስት አካል ናቸው የሚለው ግን ፍጹም የተሳሳተ ነው። ምክንያቱም የተሳሳተ የሚያደርገው ምንድን ነው? ገና ትግራይ ወደ ሪስቶሬሽን ኦፍ ኮንስቲቱሽናል ኦርደር በህግና በህገ መንግስትና በአዋጅ ለመገዛት የተደረገ ስምምነት ባለበት ነው ያለ ነው። አሁን ያለንበት እኮ ፖስት ኮንፍሊክት ትራንዚሽን ነው። የፕሪቶሪያ ስምምነት ሪስቶሬሽን ኦፍ ኮንስቲቱሽናል ኦርደር ስለሆነ ወደ ህገ መንግስታዊ ስርዓቱ እስኪመለስ ድረስ ገዢው ትራንዛክሽን የሚያደርገን የፕሪቶሪያ ህግ ስምምነት ነው። ከዲዲአር በኋላ ከሪኢንቴግሬት ከተደረገ በኋላ ወደ ፖሊስ የሚሄደው ወደ ፖሊስ፣ ወደ ፌደራል መከላከያ ኃይል ወደሚሆነው ሪኢንቴግሬት እስከሚደረግ የትግራይ ሰራዊት የትግራይ ሰራዊት ነው። በህወሓት ውስጥ ስላለው ክፍል ዙሪያም የህግ ምሁሩ አቶ ሙስጠፋ አብዱ አስተያየታቸው ያስቀምጣሉ። ህወሓት ያካሄደው ጉባኤም ለፕሪቶሪያ ስምምነት የሚቃረን ነው። የፕሪቶሪያ ስምምነት ሪኢንስቴትመንት ነው፣ ወደ ነበሩበት የመመለስ ነው። ይህ ማለት ኦልድ ሪጅም ሲል ኢቭን አባላቶችም ይጨምራል። ወደ የነበረበት ሲመለስ እስከ ምርጫ የማባረር በጉባኤ ተቁመጥ ብሎ አባላቶች ማሰናበት አይቻልም። የሪኢንስቴትመንት አካል ነው። ስለዚህ በሁለት ተከፍሏል የሚለው የጊዜው አስተዳደሩ እውነት ነው። በሁለት የተከፈለ ሂደት እያየን ነው። መደረግ ያለበት የጉባኤ ውጤት ተሰርዞ ሪኢንስቴትመንት ነው መደረግ። በዚህ ዙሪያ በተደጋጋሚ ስለ ሪኢንስቴትመንት ስለ ቲፒኤልኤፍ የህጋዊ ሰውነት ሪኢንስቴትመንት ተናግሬያለሁ የሚለውን ይህም ሪኢንስቴትመንት ፓርቲው አይደለም ኢቭን አባላቶችም ጭምር ነው። በህዋት መግለጫ ዙሪያ ከትግራይ ጊዜያዊ አስተዳደር ባለስልጣናት ምላሽ ለማግኘት የተደረገ ጥረት አልተሳካም። ይሁንና እሁድ ዕለት መግለጫ ወጥቶ የነበረው ጊዜያዊ አስተዳደሩ በትግራይ ያለው ፖለቲካዊ ችግር በህዋትና በትግራይ ጊዜያዊ አስተዳደር መካከል የተፈጠረ አለመግባባት አድርጎ ማቅረብ እየተሳሳተ ነው፣ ችግሩ በህዋት ከፍተኛ አመራሮች መካከል የተፈጠረ ነው ብሎ የነበረ ሲሆን ጊዜያዊ አስተዳደሩ የዚህ ውዝግብ አካል እንዳልሆነ አስታውቆ ነበር። ከዚህ በተጨማሪ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩና ከፖለቲካዊ አጀንዳዎች ገለልተኛ ሆነው ተልእኳቸው እንደሚፈጽሙም ጠቅሶ እንደነበር ይታወሳል። ለዲደብሊው ዘገባ ሚሊዮን ኃይለ ሥላሴ መቀለ። ዜና መጽሔት ትንታኔያችን ገና አላለቀም። በርካታ አድማጮች ከተለያዩ ቦታዎች ከኢትዮጵያም ከውጭም እየሰማችሁን እንደሆነ በቀጥታ በፌስቡክ ላይ እየጻፋችሁልን ነው።
ወደ በኋላ ላይ ጊዜ ካለ ስም እየጠቀስኩም ለማንበብ ሞክራለሁ። አሁን ወደ ሶስተኛው የዜና መጽሔት እንታኔ እንሻገር። ኢትዮጵያ የውጭ ምንዛሪ ማሻሻያ ካካሄደች ከወራት ወዲህ የባንኮች የውጭ ምንዛሪ ክምችት አቅምም ከፍ ማለቱ ተዘግቧል። ከምንም በላይ ግን ሰላም የራሱ አስተዋጽኦ እንደሚኖረው ባለሙያም ተናግሯል። የባንኮች የዶላር ምንዛሪ መጠን ከትይዩ ገበያ ጋር በአንጻራዊነት እየጠበበ በመጣበት በአሁኑ ወቅት ለአስመጪዎች የሚሰጥ ዶላር መጠነኛ መሻሻል ማሳየቱ ተጠቅሷል። የዶላር አሰጣጥ ስርዓቱ ላይ ግን ለውጥ አለመኖሩ እየተነገረ ነው የተባለው። የምጣኔ ሀብት አስተያየት አካቶ የአዲስ አበባ ወኪላችን ስዩም ጌቱ ቀጣዩን ዘገባ ልኮልናል። ዘገባው የአንዲት አስተያየት ሰጪ ሀሳብን በማሰማት ይጀምራል። ይሰጣሉ። ከባለፈው በተሻለ መልኩ ይሰጣል። እንትን አንድ እንቅስቃሴ ነው። ከበፊቱ በትንሽ የተሻለ ነው፣ ግን በተወራው መልኩ በጣም አሪፍ የሚባል ግን አይነት አይደለም። አሲሲ ነው የሚባል ነገር አለ አይደል? ታስፈቅደው ግን ንግድ ፍቃድ ሊኖር እኮ ይገባል። ያስመጭም ፍቃድ በገቢ ንግድ ላይ የተሰማሩ አስተያየት ሰጪ ሀሳብ ነው። በአንድ የግል ባንክ ውስጥ በውጭ ምንዛሬ ጉዳዮች ክፍል ውስጥ የሚሰሩና ማንነታቸውን ግን ከመግለጽ የተቆጠቡት አስተያየት ሰጪ ደግሞ ከኢኮኖሚ ማሻሻያ ወዲህ እሳቸው የሚሰሩበት ባንክን ጨምሮ የባንኮች የውጭ ምንዛሬ ክምችት አቅም በጉልህ መጨመሩን አረጋግጠውልናል። ይህም ባንኮች ለአስመጪዎች የውጭ ምንዛሬ ፍላጎትን የመስጠት የማቅረብ አቅማቸውን ከፍ ቢያደርግም በአሰጣጥ ስርዓቱ ላይ ግን ከዚህ ቀደሙ አሰራር የተሻሻለ ፖሊሲ ያለመውጣቱን አስረድተዋል። አይ እንደፈለገ አይፈቀድም፣ እንደፈለግ ይዘ መውጣት ባንኩ ከፈቀደላቸው በኢምፖርት ፕሮሰስ ነው። ባንኩ በኢምፖርት ፕሮሰስ ካሽ ላይ ምንም የተቀየረ ነገር የለም። አሁን ለትራቭልም ስትሄድ የምጠይቀው አሁን ማክሲመሙ 10,000 ነው። ለቢዝነስ ትሪፕ የሚሄድ ሰው 10,000 ድረስ ነው መጠየቅ የሚችለው። በፎሬን ከረንሲ ካሽ ትራንዛክሽን ላይ ምንም የተቀየረ ነገር የለም። ግን ገቢ ጉን አልጨምረም እንዴ? አሁን ሰው አይልክም እንዴ? አይልካል እንጂ በደንብ እየወጣ ነው። አጨምሯል። አሁን የኢትዮጵያ ብሔራዊ ባንክ ከኢኮኖሚው ማሻሻያ ወዲህ በተለያዩ ጊዜያት የውጭ ምንዛሪ ክምችት አቅምን የሚያሳድጉ አሰራሮችን እያወጣው ነው ሲል ተስተውሏል። የባንኮች የውጭ ምንዛሪ ግብይት ከትይዩ ገበያ ጋር ያለው ልዩነትም በአንጻራዊነት በእጅጉ እየጠበበ መጥቷል። ባንኮች ለአብነትም አንድ የአሜሪካን ዶላር በብር የሚገዙበት የምንዛሪ መጠን ከ57 ብር በመነሳት ባለፉት ጥቂት ወራት ብቻ በእጥፍ አድጎ ወደ 112 ብር ከፍ ብሎ እየተመነዘረ ነው። ይህም ከትይዩ የውጭ ምንዛሪ ገበያ ጋር ስነጻጽር እጥፍ የነበረው የባንኮች ምንዛሪ ዋጋን ወደ አነስተኛ ልዩነት ዝቅ አድርጎታል። በተለይም በቅርቡ ባንኮች ካሽጎ በሚል የሐዋላ አገልግሎት አንዱን የአሜሪካ ዶላር በ125 ብር በመመንዘር የዶላር ክምችት አቅማቸውን በውል እያሳደጉ ስለመሆኑ ይነገራል። የኢትዮጵያ መንግስት ከወራት በፊት ያደረገው የኢኮኖሚ ማሻሻያ ፖሊሲ አንዱና ዋነኛ ግብ የውጭ ንግድን በማበረታታት የውጭ ምንዛሪ አቅምን ማላቅ ነው የሚሉት የምጣኔ ሀብት ባለሙያ ዶክተር አጥላው አለሙ የማሻሻያውን ዘለቄታዊ ግብ ለመገምገም ግን የበለጠ ጊዜ ያስፈልገዋል ብለዋል። እንደዚህ አይነት ፖሊሲ ለውጦች ሲመጡ ኢፌክታቸው ፉሊ የሚታወቀው ስሩ ታይም ነው። በአጭር ጊዜ ውስጥ ውጤታቸውን ጨርሰው የሚያስከትሉት ውጤት በግልጽ የሚታወቀው ጊዜ ወስዶ ነው። እስካሁን ድረስ እንደታየው ያው የውጭ ምንዛሬው እንደተጠበቀው ከፍ ብሏል። አላማው ምንድን ነበረ? ይሄ ፍሎቲንግ ምናምን ስትለው የዶላር ዋጋ ይጨምራል በብር ሲታሰብ። ስለዚህ ኤክስፖርተሮችን ኢንከሬጅ ያደርጋል። ብዙ ኤክስፖርት ካደረጉ ዶላር ይገኛል፣ ኤፌክቱ ፖዘቲቭ ነው፣ ወደፊት ጥሩ ነው የሚሆነው የሚል ነው አርጊሜንቱ። የምጣኔ ሀብት ባለሙያው ዶክተር አጥላው አክለውም እንዳሉት ግን ለኢኮኖሚ ማሻሻያው ዘላቂ ግብ እውን መሆን ዘለቄታዊ መፍትሄ ያሻዋል። ዋናው ስራ መሰራት ያለበት ኤክስፖርት የማድረግ ካፓሲቲ ላይ ነው። ምርታማነትን የመጨመር እና ምርትን የመጨመር። ምርታማነትን መጨመር በዓለም ገበያ ላይ ተወዳዳሪ ያደርገናል። ምርታማነት ከጨመር ብዙ ካመረትን ደግሞ እንደዚሁ ብዙ ኤክስፖርት ይኖረናል እና ያ ደግሞ የዶላር እጥረቱን ይቀንሰዋል። የታሰበውን ውጤት የማምጣት እድሉ በእርግጥ አሁን ባለችው ጊዜ በዚች ባለፈችው ወራት ውስጥ የግድ ዘላቂ ውጤቱ ይታወቃል ማለት አይቻልም። ይቀጥላል። ጥሩ ውጤትም ካለው የዶላር ዋጋ ተረጋግቶ ይቆማል። ጥሩ ውጤት ከሌለው ደግሞ እጥረቱ ከቀጠለ ደግሞ እየጨመረ ይሄዳል። ፖሊሲ አውጪዎችም ሆነ ማንም ሰው መገመት የሚችለው ኤክስፖርታችን ይጨምራል አይጨምርም ነው። ብዙ ቡና ማምረት እንችላለን ወይ አንችልም? ብዙ ቆዳ ማምረት እንችላለን አንችልም? ቱሪዝምም እንደዛው። ቱሪዝም ደግሞ በጣም ሰላም ይፈልጋል እና መጣር ያለበት ኤክስፖርትን በማስፋት ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። እስራኤል ከፍልስጤሙ የሐማስ ቡድን ጋር የገባችው ጦርነት ሳይቋጭ አሁን ደግሞ ከሊባኖሱ ሄዝቦላ ጋር ውጊያ መጀመሪያ በመካከለኛው ምስራቅ ሰላም ላይ ስጋት አጥሏል። ይህ ግጭት ሁለቱ ወገኖች መዘዘኛ ወደሆነለት የለየለት ጦርነት እየገቡ መሆኑንም አመላካች ነው የሚል አስተያየት እየተሰጠ ነው። የብራስልስ ወኪላችን ገበያው ንጉሴ ዝርዝር ዘገባ ልኮልናል።
እስራኤል ከአስር ወራት በፊት በራሷና ምዕራባውያን በአሸባሪነት የተፈረጀው ሐማስ በዜጎቿ ላይ የፈጸመውን ጥቃትና እገታ ተከትሎ በጋዛና ምዕራባዊው የፍልስጤም ግዛት የከፈተችው ጥቃት ሳያቆም ካለፈው ሳምንት ጀምሮ ደግሞ በእስራኤልና ሊባኖስ ድንበር ሌላ ግን ቀጣይ ጦርነት ቀጥሏል። ባለፈው ሳምንት በሂዝቦላ አባላት እጅ እንዲገቡ የተደረጉ የኤሌክትሮኒክስ መልእክት መቀበያ መሳሪያዎችና የመገናኛ ሬዲዮኖች ፍንዳታ በርካታ ሰዎች መሞታቸውና ከ3000 በላይ ደግሞ የቆሰሉ መሆኑ የሚታወቅ ሲሆን ባለፉት 2 ቀናት ደግሞ በድንበሩ አካባቢና በቤይሩት ጭምር በተጀመሩ ጦርነቶችና የአየር ድብደባዎች ከ500 በላይ ሰዎች የሞቱና 2000 የሚሆኑ የቆሰሉ መሆኑ ተገልጿል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬልም ደግሞ ከሂዝቦላ ጋር የተከሰከሰውን ጦርነት በማውገዝ ከኒውዮርክ በሰጡት መግለጫ ይህንኑ በ2 ቀናት በሊባኖስ የደረሰውን ሰብአዊ ጉዳት አረጋግጠዋል። ከማክሰኞ ወዲህ ብቻ 500 ሰዎች ተገድለዋል፣ ከ4400 በላይ ሰዎች ቆስለዋል በማለት ከጦርነቱ ሰለባዎችና ጉዳተኞች ውስጥም በርካታ ሕፃናት የሚገኙባቸው መሆኑን አስታውቀዋል። ሚስተር ቦሬል አክለውም ይህ ግጭት ሁለቱ ወገኖች ወደ ለየለት ጦርነት እየገቡ መሆኑን የሚያመላክት መሆኑን በመግለጽ ሊያስከትል የሚችለውን ጉዳትና መዘዙንም አስገንዝበዋል። በዚህ ምክንያት በአካባቢውና በዓለም ሰላም ጭምር ሊፈጠር የሚችለውን ቀውስ በመጥቀስም ይህን ለመከላከል ግን በመካከለኛው ምስራቅ ሰላም መስፈኑ ወሳኝ መሆኑን አስገንዝበዋል። የመጀመሪያው የሰላም እርምጃም በጋዛ ተኩስ ማቆም መሆኑን አጽንኦት በመስጠት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽም በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ባሰሙት ንግግር የመካከለኛው ምስራቅ ችግር የዓለማችን አንዱና ትልቁ ችግር መሆኑን በማውሳት ግጭቶቹ እንዳይሰፉና እንዳይባባሱ ሁሉም የሚችለውን ማድረግ የሚገባው መሆኑን አሳስበዋል። ዋና ጸሐፊ ጉተሬሽ ዓለም ሊባኖስ ሌላ ጋዛ ስትሆን ማየት አይሻም በማለት ሁሉም ውጥረቱ እንዲረግብና ጦርነት እንዲቆም ድምፁን ማሰማት የሚገባው መሆኑን በግንባር በጉባኤው ላይ ቆመው ድምፃቸውን አሰምተዋል። ከአረብ አገሮች በተጨማሪ አሜሪካና ምዕራባውያን አገሮችም የእስራኤልና ሂዝቦላ ግጭት እንዳያድግ እያሳሰቡ ነው። ቻይናና ሩሲያም የሁለቱ ወገኖች ግጭት አካባቢውን ወደ ጦርነትና ትርምስ እንዳያስገባ አስጠንቅቀዋል። እስራኤል ግን በተለይም የጠቅላይ ሚኒስትር ናታንያሁ መንግስት ማንንም እንደማይሰማ ነው የሚነገረው። እንደውም አሉ በቤይሩት የአሜሪካ ዩኒቨርሲቲ ፕሮፌሰር የሆኑት ሚስተር ራሚ ኮሬል፣ እስራኤል አሁን በሊባኖስ እያደረገች ያለው ጋዛ ላይ እያደረገችውን ነው። ህዝቡን እንደ መንጋ መንዳትና በቦምብ መደብደብ በማለት ሌላ ግን አዲስ ዘዴ መጠቀም ካልተቻለ በስተቀር እስራኤል የማንንም ጥሪና ውግዘት የማትሰማ መሆኑን አስገንዝበዋል። በመካከለኛው ምስራቅ የምርምር ተቋም ከፍተኛ ተመራማሪ የሆኑት ሚስተር ካሊድ ኤልጀንዲ እንደሚሉትም እስራኤል በተጨባጭ ጫና ሊፈጥሩ ከሚችሉ እርምጃዎች ውጪ ለየትኛውም ውግዘትና ጩኸት ደንታ የላትም። እስራኤል ላይ ተጨባጭ እርምጃ ካልሆነ በስተቀር ማንኛውም ውግዘትና ወቀሳ ለውጥ አያመጣም። በጋዛ ላይ እየወሰደችው ባለው እርምጃ ብዙ ክስና ወቀሳ ደርሶባታል፣ ግን አላቆመችም። ስለዚህ በወቀሳና ውግዘት ብቻ እስራኤል ላይ ለውጥ ማምጣት አይቻልም። እስራኤልን የሚያሳስባት ብቸኛው እርምጃ የጦር መሳሪያ አቀባ ብቻ ነው በማለት ከዚያ በመለስ ያለው ሁሉ ግን ባዶ ጩኸት ነው ብለዋል። እስራኤል በጋዛም ሆነ በሊባኖስ እየወሰደቻቸው ባሉት እርምጃዎች ላይ ከሚሰሙት ውግዘቶችና ወቀሳዎች ውጪ የመሳሪያ ማዕቀብም ይሁን ሌላ ተጨባጭ እርምጃ የሚወሰድ ስለመሆኑ አለመሰማቱ ደግሞ ሊባኖስ በተለይም ቤይሩት ሁለተኛዋ ጋዛ ላለመሆኗ ዋስትና የለም ነው የሚሉት ታዛቢዎች። ገበያው ንጉሴ ለዲ ደብልዩ ብራስልስ። በተለያዩ ጉዳዮች እየተነታረኩ ያሉት የህወሓት ከፍተኛ አመራሮች ሰሞኑን ደግሞ ከትግራይ ታጣቂ ኃይሎች ባለቤትነት የማዘዝና የመምራት አጀንዳ ዙሪያ የተለያዩ አቋሞች እያንጸባረቁ ይገኛሉ። ትላንት ማታ መግለጫ ያወጣው በዶክተር ደብረጽዮን የሚመራው ጉባኤ ያደረገው ህወሓት በቅርቡ የትግራይ ጊዜያዊ አስተዳደር ያወጣው መግለጫ በመቃወም ጊዜያዊ አስተዳደሩ የትግራይ ታጣቂ ኃይሎችን የማዘዝ ይሁን የመምራት ስልጣን የለውም ብሏል። ህወሓት በመግለጫው ከፌደራል መንግስቱ ጋር ጦርነት ላይ የነበሩት የትግራይ ኃይሎች በትጥቅ መፍታት ተሐድሶና ወደ ማህበረሰብ
የመቀላቀል ሂደት ወደ ሰላማዊ ህይወት ሊመለሱ እየጠበቁ ያሉ እንጂ እንደ ፖሊስና ምልሻ በአስተዳደር ስር ሆነው ተልእኮ የሚፈጽሙ የመንግስት ተቀጣሪ አካል አይደለም ሲል ገልጿል። የትግራይ ኃይሎች በጊዜያዊ አስተዳደሩ የራሳቸው ውክልና ያላቸው ናቸው ያለው ህወሓት፣ ከዚህ ውጪ ተጠሪነቱ ለፌደራል መንግስት ወደ ሆነው የትግራይ ጊዜያዊ አስተዳደር ስር ለመቀላቀል መሞከር አደገኛና ሰራዊቱ በሰንሰለታዊ አሰራር ለመቆጣጠር የወጣ ተቀባይነት የሌለው አካሄድ ብለውታል። ከዚህ በተጨማሪ ጉባኤ ያደረገው ህወሓት በህወሓት መካከል ክፍፍል እንዳለ አስመስሎ በትግራይ ጊዜያዊ አስተዳደር የቀረበው ሀሳብ አጣጥለዋል። ህወሓት ልዩነቶቹ ለመፍታት ጉባኤ አድርጎ ችግሮቹ የፈታ መሆኑ የጠቆመው መግለጫው ይህ ትግል ያልተከተለ ቡድን ደግሞ በመንገድ ላይ ቀርቷል በማለት ከፓርቲው ውጭ መሆኑ ጠቁሟል። አሁን ያለው ትግል በህወሓትና ህወሓትና የትግራይ ኃይሎች ለማፍረስ በጊዜያዊ አስተዳደሩ ውስጥ መሽጎ ካለ ኃይል ጋር ነው ሲል ገልጿል። በዚህ የሁለቱ ቡድኖች ክፍፍልና በተለይም በትግራይ ኃይሎች ጉዳይ ዙሪያ የያዙት የተራራቀ አቋም አስተያየታቸው ያጋሩን የህግ ምሁሩ አቶ ሙስጠፋ አብዱ ሁሉ ነገር ከፕሪቶሪያው ስምምነት አንጻርና በስምምነቱ መንፈስ መሰረት ሊታይ ይገባል ይላሉ። በፕሪቶሪያ ስምምነት ግልጽ ነው፣ ቲፒኤልኤፍ ኮምባታንት ነው የሚለው። ግን እኛ እንደ ትግራይ ህዝብ የተስማማ ነው የምናውቀው በህሊናችን ኢንትሪንሲክ ላይክ ቫሊዩ አለው ብሎ የምናስበው ነገር የማን ነው የሚለው በተገም የምናውቀው ነው፣ የህዝቡ ነው። በጊዜያዊ አስተዳደር ያሉ ሰዎች ቲፒኤልኤፍ ኮምባታንት ብሎ ፈርሞ መጡ። ይህንን መፈረማቸው ቲፒኤልኤፍ ኮምባታንት ማለታቸው አለማለታቸው አይደለም፣ በተደጋጋሚ ቲፒኤልኤፍም ገልጾታል። ቲፒኤልኤፍ ኮምባታንት እንዳለመሆናቸው የቲፒኤልኤፍ መንበር ያልሆኑ በርካታዎች አሉ። አለፍ ብሎም የተቃዋሚ ኃይሎች ታጋዮቹም አሉ። ይህ ማለት ሬዚስተንስ ጉዳይ ነው። ሆኖም ጊዜያዊ መስተዳድሩ ያወጣው የመንግስት አካል ናቸው የሚለው ግን ፍጹም የተሳሳተ ነው። ምክንያቱም የተሳሳተ የሚያደርገው ምንድን ነው? ገና ትግራይ ወደ ሪስቶሬሽን ኦፍ ኮንስቲቱሽናል ኦርደር በህግና በህገ መንግስትና በአዋጅ ለመገዛት የተደረገ ስምምነት ባለበት ነው ያለ ነው። አሁን ያለንበት እኮ ፖስት ኮንፍሊክት ትራንዚሽን ነው። የፕሪቶሪያ ስምምነት ሪስቶሬሽን ኦፍ ኮንስቲቱሽናል ኦርደር ስለሆነ ወደ ህገ መንግስታዊ ስርዓቱ እስኪመለስ ድረስ ገዢው ትራንዛክሽን የሚያደርገን የፕሪቶሪያ ህግ ስምምነት ነው። ከዲዲአር በኋላ ከሪኢንቴግሬት ከተደረገ በኋላ ወደ ፖሊስ የሚሄደው ወደ ፖሊስ፣ ወደ ፌደራል መከላከያ ኃይል ወደሚሆነው ሪኢንቴግሬት እስከሚደረግ የትግራይ ሰራዊት የትግራይ ሰራዊት ነው። በህወሓት ውስጥ ስላለው ክፍል ዙሪያም የህግ ምሁሩ አቶ ሙስጠፋ አብዱ አስተያየታቸው ያስቀምጣሉ። ህወሓት ያካሄደው ጉባኤም ለፕሪቶሪያ ስምምነት የሚቃረን ነው። የፕሪቶሪያ ስምምነት ሪኢንስቴትመንት ነው፣ ወደ ነበሩበት የመመለስ ነው። ይህ ማለት ኦልድ ሪጅም ሲል ኢቭን አባላቶችም ይጨምራል። ወደ የነበረበት ሲመለስ እስከ ምርጫ የማባረር በጉባኤ ተቁመጥ ብሎ አባላቶች ማሰናበት አይቻልም። የሪኢንስቴትመንት አካል ነው። ስለዚህ በሁለት ተከፍሏል የሚለው የጊዜው አስተዳደሩ እውነት ነው። በሁለት የተከፈለ ሂደት እያየን ነው። መደረግ ያለበት የጉባኤው ውጤት ተሰርዞ ሪኢንስቴትመንት ነው መደረግ። በዚህ ዙሪያ በተደጋጋሚ ስለ ሪኢንስቴትመንት ስለ ቲፒኤልኤፍ የህጋዊ ሰውነት ሪኢንስቴትመንት ተናግሬያለሁ የሚለውን ይህም ሪኢንስቴትመንት ፓርቲው አይደለም ኢቭን አባላቶችም ጭምር ነው። በህወሓት መግለጫ ዙሪያ ከትግራይ ጊዜያዊ አስተዳደር ባለስልጣናት ምላሽ ለማግኘት የተደረገ ጥረት አልተሳካም። ይሁንና እሁድ ዕለት መግለጫ አውጥቶ የነበረው ጊዜያዊ አስተዳደሩ በትግራይ ያለው ፖለቲካዊ ችግር በህወሓትና በትግራይ ጊዜያዊ አስተዳደር መካከል የተፈጠረ አለመግባባት አድርጎ ማቅረብ እየተሳሳተ ነው፣ ችግሩ በህወሓት ከፍተኛ አመራሮች መካከል የተፈጠረ ነው ብሎ የነበረ ሲሆን ጊዜያዊ አስተዳደሩ የዚህ ውዝግብ አካል እንዳልሆነ አስታውቆ ነበር። ከዚህ በተጨማሪ የትግራይ ኃይሎች በአስተዳደሩ ስር ሆነው እየተመሩና ከፖለቲካዊ አጀንዳዎች ገለልተኛ ነው ተልእኳቸው እንደሚፈጽሙም ጠቅሶ እንደነበር ይታወሳል። ለዲደብሊው ዘገባ ሚሊዮን ኃይለ ስላሴ። የኢትዮጵያ ሰብአዊ መብቶች ኮሚሽን በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በጋምቤላ፣ በኦሮሚያና በአማራ ክልሎች ባለፉት 3 ወራት ተፈጸሙ ያላቸውን ከህግ ውጭ የሆኑ ግድያዎች፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ በዕለትና ቀን ዘርዝሮ አውጥቷል። የምርመራ ግኝት ውጤቱ ግድያዎች የተፈጸሙት አንድም በታጣቂ ቡድኖች፣ በሌላ በኩል በመንግስት የጸጥታ ኃይላትና በታጣቂዎች በሚደረግ የተኩስ ልውውጥ እንዲሁም በመንግስት የጸጥታ አካላት መሆኑን ያሳያል። በኦሮሚያ ክልል የኦነግ ሸኔ እንዲሁም በአማራ ክልል የፋኖ ታጣቂዎች የጥፋት ተሳትፎና በእነዚህ ታጣቂዎች ላይ የደረሰው ጉዳትም ውጤቱ ኮሚሽኑ በጠቀሳቸው ጥፋት የተፈጸመባቸው ዕለታት በዝርዝር ተጠቅሷል። የኢሰመኮ መግለጫ በደቡብ ኢትዮጵያ ክልል ለጉብኝትና ለፊልም ስራ ከተንቀሳቀሱ ሰዎች መካከል አንድ የስፔን ዜግነት ያለው ሰው በተተኮሰበት ጥይት ህይወቱ ሊያልፍ ችሏል ሲልም ጠቅሷል። በተመሳሳይ በጋምቤላ ክልል ጆር ወረዳ መጋቢት 26 ቀን 2016 ዓ.ም በታጣ
በታጣቂዎች በተፈጸመ ጥቃት 47 ሰዎች ሲገደሉ ጥቃቱ በደረሰበት በዚሁ ቀን ቢያንስ 700 የሳር መኖሪያ ቤቶች፣ አንድ የጤና ኬላና ሁለት ትምህርት ቤቶች ተቃጥለዋል ብሏል። በዚሁ ክልል ጀዊ የስደተኞች መጠለያ ጣቢያ አካባቢ ታጣቂ ቡድኖች በፈጸሙት ጥቃት 3 የደቡብ ሱዳን ስደተኞች ተገድለው 3 ሰዎች ላይ ቀላልና ከባድ አካል ጉዳት መድረሱም ተመላክቷል። በዚሁ ጉዳይ በኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር የሆኑትን ዶክተር አለሙ ምህረቱን ጠይቀናቸዋል። ከህግ ውጭ ግድያ በሲቪሊያን ላይ የሚፈጸም፣ በተያዙ ተፋላሚ ኃይሎች ላይ አባላት ላይ የሚፈጸም አለ። እገታ፣ አስገድዶ መሰወር፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ጉዳት፣ የዘፈቀደና ህገወጥ እስራት እንዲሁም በትራንስፖርትና መዘዋወር ነጻነት ላይ የሚጣል አላግባብ ክልከላ፣ የሀገር ውስጥ መፈናቀል ይገኝበታል። እንግዲህ የመንግስት የጸጥታ ኃይሎች ይኖራሉ፣ የታጠቁ ቡድኖች ይኖራሉ፣ ማንነታቸው ያልታወቁ ቡድኖችም አሉ። እነኛ ናቸው ማለት ነው ጥፋቶቹ ፈጻሚዎች። የኢሰመኮ የምርመራ ውጤት እንደሚያሳየው በከተሞች በተለይም ባህር ዳር ከተማ የቦምብ ጥቃቶች ስለመፈጸማቸው ተደንግጎ ከነበረው የአስቸኳይ ጊዜ አዋጅ ጋር በተገናኘ የዘፈቀደ፣ ህገወጥ፣ ጅምላና የተራዘመ እስራት እንዲሁም የተፋጠነ ፍትህ ጦት በስፋት እንደነበር አትቷል። የአስቸኳይ ጊዜ አዋጁ የተፈጻሚነት ጊዜ ቢያበቃም ሸኔንና ፋኖን ትደግፋላችሁ የተባሉ ሰዎች ከቀናት እስከ ወራት ለእስር መዳረጋቸውን ብሎም አሁን ድረስ ታስረው የሚገኙ ሰዎች መኖራቸውን አስታውቋል። ዘፈቀደ እስራትና የህገ ወጥ እስራት የሚገለጥበት አንዱ የአስቸኳይ ጊዜ አዋጁ ጋር በተያያዘ ነው። አሁንም ድረስ አስቸኳይ ጊዜ አዋጁ ጋር በተያያዘ የተፈቱ ፍርድ ቤት የቀረቡ ሰዎች እንዳሉ መሆኑ እንደተጠበቀ ሆኖ ስቲል አሁንም ድረስ ተይዘው የሚገኙ ሰዎች እንዳሉ መግለጫው ላይ ተመላክቷል። በተለያዩ ቦታዎች ማለት ነው። በተለይ በአማራና ኦሮሚያ ክልል ብሔራዊው የመብት ተቋም ኢሰመኮ በኢትዮጵያ እገታ አስከፊ ገጽታ ያለው ችግር መሆኑን፣ የሀገር ውስጥ መፈናቀል፣ የመዘዋወር ነጻነትና ትራንስፖርት ላይ የተጣሉ ህገወጥ ያላቸው ገደቦች የዜጎችን ሁለንተና ፈተና ውስጥ መጣላቸውን በምርመራ ውጤቱ ለማሳየት ጥሯል። ኮሚሽኑ በአማራና በኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ ጠይቋል። እነዚህ አካላት በሲቪል ሰዎች ህይወት፣ አካልና ንብረት ላይ ጉዳት ከማድረስም እንዲቆጠቡ ጥሪውን አቅርቧል። ኮሚሽኑ አስገድዶ መሰወርንና ሰዎች ያሉበት ቦታ ሳይታወቅ አስሮ ማቆየትን በሚመለከት ራሱን የቻለ ዝርዝር መግለጫ ወደፊት ይፋ እንደሚያደርግም በመግለጫው አትቷል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።